ስትወድቅ ሳቁብህ፣ ስትሄድ ሹክ አሉ፣ ቦጨቁ፣ አልፎ ተርፎም ንቀውሃል። ግን ያልጠበቁት እውነት አንተ ጋር አለ። ጥሩ አድርገህ ተበቀላቸው። ስኬት ከሁሉ የተሻለ በቀል ነው። መቆጣት የለብህም፣ መጮህ የለብህም፣ በቃላት ስህተት መሆናቸውን መናገር የለብህም። ዝም በል። ነገር ግን በጣም ከፍ ብለህ ስትነሳ በሕልማቸው እንኳን ወደ አንተ ሊደርሱ አይችሉም። ሲሳለቁብህ ዝም በል። ሲጠራጠሩ በትኩረት ቆይ። ዝምታ ድክመት አይደለም፣ በቁጥጥር ስር ያለ ኃይል ነው። ዝምታ አውሎ ንፋስ ከመነሳቱ በፊት ያለ ንፋሱ ነው። ለማንም ምንም ማብራራት አይጠበቅብህም። ከአንተ የሚፈለገው ውጤታማነትህ ነው። ምክንያቱም አንድ ቀን ይገነዘባሉ፣ የሳቁብህ ያጨበጭባሉ። ህመሙ ዓላማህ ይሁን። እምቢተኝነታቸው ሌላ አቅጣጫ እንድትፈልግ ያድርግህ። እያንዳንዱ ኖ የተባልከው ነገር ህመም ነው፣ ግን ወደ አዎ የሚገፋህ ነው። እያንዳንዱ ክህደት፣ እያንዳንዱ የልብ ስብራት ለአንተ የበለጠ እያጠነከረህ ነው። እነሱን ለመዋጋት ጉልበትህን አትጠቀም፣ ራስህን ለመገንባት ተጠቀም። እጅግ በጣም ቆንጆ የበቀል ታሪክ የበታች የነበረው ሰው በስኬት ከፍ ሲል ነው። ስኬት የሚሰጥህን ግርማ ሞገስ አስበው። ወደ አንድ ቦታ ስትሄድ ምንም ቃል መናገር አይጠበቅብህም፣ ምክንያቱም የአንተ ስኬት ሁሉንም ነገር ይናገራል። ስህተት መሆናቸውን ማረጋገጥ አያስፈልግም። በትክክል ራስህ አረጋግጥ። በድፍረት ኑር። ስለተጠራጠሩ ይጸጸታሉ። የአንተ ስኬት ስላንተ ይጩህ። ቃላት አያስፈልግም። ስኬት በሌሎች ላይ መበቀል ብቻ አይደለም፣ ለራስህ ዋስትና ነው። አይገባቸውም፣ ግን ይቅር በላቸው። ትምህርቱን ግን ፈጽሞ አትርሳው። ሁልጊዜ ያነሳሳል፣ ለጥላቻ አይደለም፣ ግን ለማይቆም የስኬት ፍላጎት። ትልቁ በቀል ስኬት ብቻ አይደለም፣ በዓላማ የተሞላ ሕይወት ይፈጥራል። ጠላቶቻችሁን እንኳን እንድታነሳሱ ያደርጋል። አንተን ከማክበር ውጪ ሌላ አማራጭ የላቸውም። ስኬትህ ሀብት ብቻ መሆን የለበትም፣ ተጽዕኖ ፈጣሪ መሆን አለበት። ምክንያቱም በጸጋ ስትነሳ ዝምታ እንኳን እንደ ነጎድጓድ ያስተጋባል። የተናገሩትን ያስታውሳሉ፣ እንዴት እንደሳቁ ያስታውሳሉ። ከሁሉም በላይ ግን ማን እንደሆንክ ያስታውሳሉ። ስኬት ከሁሉ የተሻለው በቀል ነው። ስለዚህ ሂድ፣ ስኬትህን ገንባ፣ ስኬትህን ኑረው፣ ስኬታማ ሁን።